ሰላም ጤና ይስጥልኝ ወድና የተከበራችሁ የዚህ ቻናል ተከታታዮች በያላችሁበት እንደምን አላችሁ? ይህ ፍሬሽማን ማትማቲክስ ቻፕተር 4 Analytic Geometry የሚለው ቻፕተር ሲሆን በዚህ ቪዲዮ እንግዲህ የዚህን ቻፕተር ሁለተኛ ክፍል ይዤላችሁ ቀርቤያለሁ። በዋናነት ስለ ሰርክል ነው ዛሬ የምንወያየው ማለት ነው። ሰርክል እንግዲህ የመጀመሪያው ኮኒክ ሴክሽን ነው። ኦኬ ከዚህ ቀደም በፓርት 1 ስለ ዲስታንስ ፎርሙላ እና ኢኩዌሽን ኦፍ ላይንስ በተመለከተ ስንወያይ ነበር ማለት ነው። በሁለት ፖይንቶች መካከል ያለን ዲስታንስ እንዴት መፈለግ እንችላለን፣ ምን አይነት ፎርሙላ ነው የምንጠቀመው የሚለውን ነገር ስናይ ነበር። ፎርምስ ኦፍ ላይን ኢኩዌሽን የሚባሉ አሉ። ኦልሞስት ወደ 4 የሚደርሱ ፎርምስ ኦፍ ላይን ኢኩዌሽን የምንላቸው ነገሮች እንደነበሩ አይተናል። ከዛ በተጨማሪ ደግሞ ፓራላል ላይንስ ኤንድ ፐርፐንዲኩላር ላይን፣ ያ ማለት ሁለት ላይኖች ፓራላል ናቸው የምንላቸው ምን ሲሆኑ ነው፣ ፐርፐንዲኩላር ናቸው የምንላቸው ምን ሲሆኑ ነው ብለናል። በዋናነት እንግዲህ ሁለት ላይኖች ፓራላል ናቸው ልንላቸው የምንችል ስሎፓቸው እኩል ከሆነ ነው። ነገር ግን ስሎፓቸው ተባዝቶ ኔጌቲቭ 1 የሚመጣ ከሆነ those lines are said to be perpendicular line እንደሚባሉ አይተናል ማለት ነው። so today we will discuss about circles. ኦኬ ስለዚህ ስለ ሰርክል ነው ዛሬ የምንወያየው። ለቻናሉ አዲስ ከሆናችሁ ላይክ ሰብስክራይብ ማድረጋችሁን እንዳትረሱ፣ እንዲሁም በየጊዜው የሚለቀቁ ቪዲዮዎች ወደ እናንተ ይደርሱ ዘንድ የደወል ምልክቷን መንካታችሁንም እንዳትረሱ ማለት ነው። በድጋሚ አብራችሁ ይቆዩ። መልካም ቆይታ። So ሁሌ እንደምላችሁ እንግዲህ after completing a certain section there is an objective። ስለዚህ ያን ኦብጀክቲቭ ምን ማድረግ መቻል አለባችሁ? ማንበብ መቻል አለባችሁ። ምክንያቱም ያንን ኦብጀክቲቭ ለማሳካት ነው ያንን ቶፒክ የምትወስዱት ወይም የምትማሩት ማለት ነው። ለምሳሌ ስለ ሰርክል መማራችን ምንድነው ጥቅሙ ካል እዚህ ላይ ያሉ ኦብጀክቲቮችን ለማሳካት ነው። ኦኬ then at the end of that topic or after completing that topic we have to check that objectives። ያ ማለት እንግዲህ እነዛን ኦብጀክቲቮች መልሰን ቼክ እናደርጋለን። ለምን ነው ቼክ የምናደርገው? ያን ኦብጀክቲቭ አሳክተናል ወይ? ለምሳሌ እዚህ ላይ now the geometric definition of circle ይላል። የሰርክልን ጂኦሜትሪክ ዴፊኒሽን አውቃለሁ ወይ ብዬ ተመልሼ መጥቼ ቼክ ማድረግ መቻል አለብኝ። ያንን እርግጠኛ ከሆንኩኝ ይሄ ቶፒክ ገብቶኛል ማለት ነው። የፈለኩትን ጥያቄ ብጠይቅ በቀላሉ መመለስ እችላለሁ ማለት ነው። ስለዚህ ሌሎች ኦብጀክቲቮችንም ማንበብ መቻል አለባችሁ። እነዛን ኦብጀክቲቮች ለማሳካትም በደንብ መከታተል መቻል አለባችሁ ማለት ነው። ሶ ወደ መጀመሪያው ሰብ ቶፒክ ሳልፍ እንግዲህ definition of circles ነው። definition of circle definition 4.2 a circle is the locus of points. Locus of points means set of points in a plane each of which is equidistant from a fixed point in a plane. The fixed point is called center of the circle and constant distance is called its radius. Okay እዚህ ላይ እንግዲህ ሁለት ነገሮች አሉ፣ center and radius። መጀመሪያ the locus of point ብለናል ሰርክል ማለት or the set of points። እንግዲህ the set of points ካል እነዛ ፖይንቶች ከሆነ fixed point በሆነ equidistance ይርቃሉ አለ። ያ fixed ፖይንቱ ማን ነው? ሴንተሩ ነው፣ የሰርክሉ ሴንተር። equidistance ያልነው ወይም constant distance ማን ነው? ራዲየሱ ነው። so this is the definition of circle። ስለዚህ ሰርክልን በዚህ way ነው ዲፋይን የምናደርገው። so definition 4.2 is illustrated by figure 4.6 እዚህ ጋር እንግዲህ illustrate ሆኗል in which the center of the circle is denoted by c and its radius is denoted by r. look ለምሳሌ እንግዲህ ሰርክል ማለት ይሄ ነው። okay a locus of points or a set of points ማለት እንግዲህ a p r b q እነዚህ እንግዲህ ፖይንቶች ናቸው or a set of points የምንላቸው እነዚህን ነው። okay ስለዚህ equidistance from the fixed point point ማናት? c ነች። c ማለት ደግሞ ሴንተር ነች። okay ከሴንተሩ እስከ እያንዳንዱ ፖይንት ድረስ ያለው ዲስታንስ ወይም ኮንስታንት ዲስታንስ ደግሞ ራዲየስ እንለዋለን። r የምንለው እንግዲህ እዚህ ላይ አሁን 4 ራዲየስ ይታያቸዋል። ኦኬ ስለዚህ ራዲየስ እንለዋለን። ሲን ደግሞ ሴንተር እንላታለን። ፖይንቶች እንግዲህ ሴት ኦፍ ፖይንትስ ናቸው ወይም ሎከስ ኦፍ ፖይንትስ እንላቸዋለን። ሰርክልን ፎርም ለማድረግ የሚረዱን ፖይንቶች ናቸው ማለት ነው። so observe that a circle is asymmetric with respect to its center. ኦኬ በሴንተሩ ሲሜትሪክ ነው፣ ያ ማለት እኩል መታጠፍ ይችላል ማለት ነው። ለምሳሌ QR ላይ ብናጥፈው እኩል መታጠፍ ይችላል። AB ላይ ብናጥፈው እኩል መታጠፍ ይችላል። ስለዚህ ምንድነው እንላለን? ሲሜትሪክ ነው እንላለን ማለት ነው። Based on the definition
a point P is on the circle if and only if its distance is C is radius. I mean 2C is the radius or R. That is the magnitude of CP. CP means simply, CP means, look, CP is the radius, or CR is the radius, CB is the radius, CQ is the radius, CA is also the radius. Okay, so a point in the plane is said to be inside a circle if its distance to the center C is less than R. Okay, አንድ የሆነ ፖይንት እንግዲህ ሰርክል ውስጥ ነው ልንለው የምንችለው ከዛ ፖይንት እስከ ሴንተሩ ድረስ ያለውን ዲስታንስ ሜዠር አድርገን ከራዲየሱ ጋር አወዳድረን ነው የሚያንስ ከሆነ that point is said to be inside the circle እንለዋለን። But if the distance between the center C and the point is greater than the radius, then that point is said to be outside the circle እንለዋለን ማለት ነው። ኦኬ ስለዚህ point inside the circle ምን ሲሆን ነው ወይስ outside the circle ሲሆን ምን ሲሆን ነው የሚለው ከራዲየሱ ጋር በማወዳደር ነው ማለት ነው። በሲና በዛ ፖይንት መካከል ያለውን ዲስታንስ ከራዲየሱ ጋር በማወዳደር either inside the circle or outside the circle ብለን ዲተርማይን ማድረግ እንችላለን ማለት ነው። So there is an example here. Consider a circle of radius 5 whose center is at C2,1. Determine whether each of the following points is on the circle inside and outside the circle መሆናቸውን ቼክ አድርጉ ነው የሚለን or determine አድርጉ። ኦኬ ፖይንቶች ተሰጥተውናል፣ ራዲየስ ተሰጥቶናል። ስለዚህ እነዛ ፖይንቶች on the circle ናቸው inside the circle ናቸው or outside the circle ናቸው የሚለውን ነገር ቼክ ማድረግ መቻል አለብን ወይም ዲተርማይን ማድረግ መቻል አለብን ማለት ነው። ኤግዛምፕሉ እንደዛ ነው የሚለው። So poinቶቹ P1 5,5 P2 4,5 P3 -2,5 P4 -1,-2 P5 2,-4 and finally P6 7,0 ስለዚህ እነዚህ ፖይንቶች either inside the circle or on the circle or outside the circle መሆናቸውን ዲተርማይን ማድረግ መቻል አለብን ማለት ነው። ኦኬ ስለዚህ ምንድነው የምናደርገው ዲስታንስ ፎርሙላ እንጠቀማለን ማለት ነው። ምክንያቱም የሆነ ሰርክል የሆነ ፖይንት inside the circle ነው የምንለው በሴንተሩና በዛ ፖይንት መካከል ያለው ዲስታንስ ሜዠር ካደረግን በኋላ ከራዲየሱ ማነስ መቻሉን ቼክ እናደርጋለን። ታነሰ ኢንሳይድ ነው፣ ከበለጠ አውትሳይድ ነው፣ እኩል ከሆነ ከራዲየሱ ጋር on the circle ነው እንላለን ማለት ነው። So magnitude of PC which is equals to under radical x minus 2 the whole square plus y minus 1 the whole square, or PC the magnitude of PC square which is equal to x minus 2 the whole square plus y minus 1 the whole square. We need to compare PC or the magnitude of PC with the radius 5. Okay, ስለዚህ magnitude of PC 5 ነው, which implies that PC square which is equal to 25. Okay, then here is the magnitude of PC less than 5 by implies that the magnitude of PC is whole square less than 25 መሆን መቻል አለበት ነው የሚለው and the magnitude of PC greater than 5 by implies that the magnitude of PC is whole square greater than 25 መሆን መቻል አለበት ይለናል። ኦኬ ስለዚህ እነዚህ ነገሮች ማሟላት መቻል አለበት። Thus P is on the circle if the magnitude of PC square which is equal to 25 ማለት እንግዲህ ተራዲካል ሲወጣ 5 ነው። 5 ማለት ደግሞ the length of the radius ነው። inside the circle ነው ልንለው የምንችለው ምን ሲሆን ነው if the magnitude of PC is whole square less than 25 ከሆነ ነው። ያ ማለት ከራዲየሱ ካነሰ ማለት ነው። and outside the circle ነው ልንለው የምንችለው if the magnitude of PC square greater than 25 ከሆነ ነው። ወይም PC greater than 5 ከሆነ outside the circle ነው እንለዋለን። okay very simple ነው by the way ነገር. So we can use a square distance to answer the question. Thus as P1 C the whole square which is equal to 5 minus 2 the whole square plus 5 minus 1 the whole square which is equal to 25. አሁን እዚህ ላይ ተመልከቱ x minus 2 the whole square plus y minus 1 the whole square under radical ውስጥ እናስገባለን ወይም ደግሞ PC square which is equal to x minus 2 the whole square plus y minus 1 the whole square
ይሄ 2 እና 1 ከኔ የመጣ ካላችሁ ሴንተሩ ነው። ሴንተሩ 2,1 ነው። ስለዚህ ሴንተር 2,1 ተሰጥቶን የምንጠቀመው የሰርክል ፎርሙላ ይሄን ነው የሚመስለው። ኦኬ ስለዚህ ከዛ የመጣ ነው። ሶ ይሄንን ስንፈልግ 5 minus 2 means 3 ነው። 5 minus 1 means 4 ነው። 3 square 9 plus 4 square 16 9 plus 16 25 25 ማለት እንግዲህ ራዲየሱ ጋር እኩል ነው። ያ ማለት ራዲየስ ስኩዌር። ስለዚህ ኦን ዘ ሰርክል ነው እንላለን። ፖይንት 1 P1 ኦን ዘ ሰርክል ነው ማለት ነው። ኔክስት P2 ደግሞ 4 minus 2 whole square plus 5 minus 1 whole square which is equal to 20 ስለዚህ ከ25 አነሰ ምን እንላለን? ኢንሳይድ ዘ ሰርክል ነው እንላለን ማለት ነው። አሁን P3 ዘ ሆል ስኩዌር ስናደርገው P3C ዘ ሆል ስኩዌር ስናደርገው -2 ዘ ሆል ስኩዌር plus 5 minus 1 ዘ ሆል ስኩዌር which is equal to 32 ስለዚህ 32 which is greater than 25 ተራዲየሱ ስለበለጠ outside the circle ነው እንላለን ማለት ነው። ኦኬ ስለዚህ P1 is on the circle, P2 is inside the circle and P3 is outside the circle. Similarly, you can show that P4 is inside the circle, P5 is on the circle and P6 is outside the circle. መሆኑን ቼክ ማድረግ ትችላላችሁ። ምን በመጠቀም? ይሄንን ፎርሙላ በመጠቀም ቀጥታ ይሄን ፎርሙላ ያ ማለት x ላይ የxን የመጀመሪያዎችን ቁጥሮች በማስገባት y ላይ ደግሞ የሁለተኛውን ኦርደር ፔር በማስገባት ከ25 ይበልጣል እኩል ይሆናል ያንሳል የሚለውን ቼክ እያደረጋችሁ inside the circle, on the circle, outside the circle ብላችሁ ዲተርማይን ማድረግ ትችላላችሁ ማለት ነው እንግዲህ ሰው ኤክሰርሳይሶችን መስራት ትችላላችሁ አስፈላጊ ከሆነ ኮሜንት ሴክሽን ላይ ታስቀምጡልኝ ኤክሰርሳይሶችን እንዳስፈላጊነቱ ሰራላችኋለሁ ማለት ነው ቀጥታ ወደ ኔክስት ሰብ ቶፒክ እናልፋለን ማለት ነው የሁለተኛው ሰብ ቶፒክ እንግዲህ ኢኩዌሽን ኦፍ ሰርክል ይለናል ኢኩዌሽን ኦፍ ሰርክል we now construct an equation that the coordinate x, y of the points on the circle should satisfy. Okay, እነዚህ ፖይንቶች እንግዲህ x, y on the circle መሆን መቻል አለባቸው። ስለዚህ on the circle ሆኖ ኢኩዌሽን እንዴት አድርገን ኮንስትራክት ማድረግ እንችላለን የሚለውን ነገር ነው የምናይ ማለት ነው። So let p x, y be any point on the circle of radius r and circle the center C, H, K ቢሆን look, R is the radius of the circle where H, K is the center of the circle. Then the definition of the circle required that CP which is equal to R or the magnitude of CP which is equal to the radius simply. So how to calculate or how to formulate the radius of the circle at the center which is H, K. Okay? አሁን ሴንተሩ 0 0 ቢሆን ኖሮ አንድ ራዲካል x square plus y square which is equal to r እንላለን ወይም x square plus y square which is equal to r square እንላለን ነገር ግን ሴንተራችን h, k ከሆነ የምንጠቀመው ፎርሙላ አንድ ራዲካል x minus h the whole square plus y minus k the whole square which is equal to r እንላለን ወይም both side square ስናደርገው x minus h the whole square plus y minus k the whole square which is equal to r ይሆናል ማለት ነው where h, k is the center of the circle and r is the radius of the circle. Y and x or simply x and y is any point on the circle. Okay? ስለዚህ እነዚህን ነገሮች ኮንሲደር ማድረግ መቻል አለባችሁ ማለት ነው in particular if the center is its origin እንግዲህ origin ማለት h, k 0 0 ቢሆን ማለት ነው then the equation of the circle become x squared plus y squared which is equal to r square ይሆናል እንደምታዩት x squared plus y squared which is equal to r square ይሆናል because h and k become 0 okay ስለዚህ በዚህ አይነት ፎርም መግለጽ እንችላለን ማለት ነው የሰርክልን ኢኩዌሽን ለምሳሌ እዚህ ጋር የመጀመሪያው ፊገር a ላይ ምንድነው የሚለን ሰርክል አለን a center at c h, k and center at the origin okay at the origin ከሆነ የምንጠቀመው ፎርሙላ x squared plus y squared equal to r square and if the center is h, k we use the formula x minus h the whole square plus y minus k the whole square which is equal to r square ብለን መፈለግ እንችላለን ማለት ነው
Then the other example is example 4.8. Find an equation of the circle with a radius 4 and the center -2, 1, where -2, 1 is h, k እንግዲህ h, k ወይም ሴንተሩ ማለት ነው -2, 1 ማለት and 4 means the radius of the circle. ስለዚህ how to find the equation of the circle? So using a standard equation of the circle in which the center is h, k which is equals to -2, 1 and the radius r which is equal to 4, we obtain the equation x plus 2. ለምን ፕላስ አልነው? x minus of -2 ነው የምናደርገው እንግዲህ እዚህ ላይ ቱን ስንተካ ማይነስ ቱን ስንተካ ማለት ነው። ስለዚህ minus of minus ፕላስ ይሆናል። ስለዚህ x plus 2 the whole square plus y minus k አይደለም የምናደርገው እዚህ። ስለዚህ y minus 1 እናደርጋለን ማለት ነው the whole square then is equal to r square 4 square means 16. ስለዚህ equation of the circle እንደዛ አድርገን ማስቀመጥ እንችላለን ማለት ነው። Let us see another example 4.9. Find the equation of the circle with endpoints of a diameter at p -2, 0 and q 4, 2. Look, 2 points are given. አሁን ሁለት ፖይንቶች ናቸው የተሰጡ። ስለዚህ find the equation of the circle whose endpoints of the diameter ነው የተባለ። diameter ማለት እንግዲህ ዲያሜትር ማለት ሰርክሉን ለሁለት እኩል ሊከፍል የሚችል ሰርክሉን ሲሜትሪ ሊያደርግ የሚችል ማለት ነው። ስለዚህ ፒ እና ኪው የተባሉ ሁለት ፖይንቶች የአንድ ሰርክል ኤንድ ፖይንቶች ቢሆኑ እና እነዛ ፖይንቶች በዲያሜትሩ ላይ የሚያልፉ ቢሆኑ ማለት ነው ባጭሩ። ስለዚህ ምኑን ፈልጉ? ኢኩዌሽን ኦፍ ላይን ኢኩዌሽን ኦፍ ዘ ሰርክል ፈልጉ ይለናል ማለት ነው። ለምሳሌ ልመረስላችሁ እዚህ ጋር አሁን ይሄንን ይዩት እንግዲህ ኪው አር ማለት ዲያሜትር ነው ኤቢ ማለት ዲያሜትር ነው ሰርክሉን ሲሜትሪ ሊያደርግ የሚችል የተሰጠን ፖይንት ኪው ኤንድ ፖይንት አር ተሰጥቶናል። ስለዚህ ምንድነው የምናደርገው? ኢኩዌሽን ኦፍ ላይን እንፈልጋለን። ኢኩዌሽን ኦፍ ላይን ማለት የራዲየሱን ላይን ፈለግን። ከዛ በኋላ ሚድ ፖይንት ፎርሙላ እንጠቀማለን። ሚድ ፖይንት ፎርሙላ የምንጠቀመው ለምንድን ነው? ሴንተር ሲን ለማግኘት። ሴንተር ሲ እንግዲህ በሚድ ፖይንት ፎርሙላ ነው የምትገኘው። ሚድ ፖይንት ፎርሙላ እንዴት ነው የምንሰራው ካላችሁ በባለፈው ክላሳችን ያየነው ነው ስለ ላይን ስንዋራ ማለት ነው። ኦኬ ዲስታንስ ፎርሙላ እና ላይን ኢኩዌሽን የሚለው ቶፒካችን ላይ ፓርት 1 ላይ ሚድ ፖይንት ፎርሙላ እንዴት እንደምንሰራ አይተናል። ስለዚህ እነዛን ፎርሙላ አፕላይ እናደርጋለን ማለት ነው ዛሬ። ስለዚህ ተመልከቱ the center of the circle C h, k is the midpoint of the diameter. ኦኬ የዲያሜትሩ እንግዲህ ሚድ ፖይንት ነው ወይም መሃል ላይ ያለ ክፍል ማለት ነው እንግዲህ ሴንተር የምንለው። so h, k which is equals to -2 plus 4 ያ ማለት x1 plus x2 over 2 y2 plus y1 over 2 that is the formula for midpoint. ስለዚህ በሚድ ፖይንት ፎርሙላ 1, 1 አመጣ ነው ማለት ነው። ስለዚህ 1, 1 means it is the center of the circle. ስለዚህ የሰርክሉን ሴንተር ካገኘን በኋላ ምን እንጠቀማለን? also for its radius r which is equals to the magnitude of cp the whole square አድርገን እንሰራለን። cp ማለት ነው ከሴንተሩ ካገኘነው ከhk ወይም h, k ይዞ እስከ አንደኛው ፖይንት either እስከ p or እስከ q ያለው ዲስታንስ r እንለዋለን ማለት ነው። ስለዚህ r square which is equal to the magnitude of cp the whole square. so magnitude እንግዲህ እንዴት ነው የምንሰራው? 1 plus 2 the whole square plus 1 minus 0 the whole square ያ ማለት ልክ ዲስታንስ ፎርሙላን እንዴት አድርገን ስንሰራ እንደነበረ በባለፈው ክላሳችን ስላየ ነው በዛ ፎርም ነው ይሄን እየሰራን ያለ ነው ማለት ነው። ኦኬ so 1 ማለት ምንድነች? እዚህ ጋር 1 እዚህም 1 አለች h, k ናት። ኦኬ ስለዚህ በዛ y ነው እየሰራን ያለ ማለት h minus x1 the whole square plus k minus y2 the whole square is equal to 10 ይመጣል ማለት ነው። ይሄን ካልኩሌት ካደረግነው በኋላ 10 ይመጣል። ስለዚህ r ማለት √10 ማለት ነው ወይም r square ባጭሩ 10 ማለት ነው። so the equation of the circle is given by x minus h the whole square plus y minus k the whole square which is equals to r square.
but h and k are known ስለዚህ ታዋቂ ስለሆኑ h እና k 1,1 ብለን ስላመጣናቸው ቀጥታ 1 እንተካለን that is x minus 1 the whole square plus y minus 1 the whole square which is equal to r square that is 10 ስለዚህ እንደዛ አድርገን መስራት እንችላለን ማለት ነው ሁለት ፖይንቶች ወይም የራዲየሱ የዲያሜትሩ ኤንድ ፖይንቶች ቢሰጡን በእንደዛ አይነት ወይ መስራት እንደምንችል ነው የሚያመላክተው ማለት ነው let us see another example ሌላ ኤግዛምፕል እንስራ አሁን ብዛት ያላቸው ኤግዛምፕሎችን እዚህ ላይ ያስቀመጠልን ለምንድን ነው እንግዲህ ስለ ሰርክል በተለያየ ፎርም ጥያቄ ሊጠየቅ ስለሚችል ነው ስለዚህ በተለያየ ፎርም የሚጠየቁ ጥያቄዎችን ደግሞ መለማመድ ስላለብን ነው so suppose p minus 2,4 and q 5,3 are points on the circle whose center is on x-axis find the equation of the circle ይለናል ሁለት ፖይንቶች ተሰጥተውናል ሁለት ፖይንቶች እንግዲህ are points on the circle ሰርክሉ ላይ ያሉ ፖይንቶች ናቸው ኦኬ ሴንተሩ ደግሞ የት ላይ ነው አለ on the x-axis ነው ተብለናል ስለዚህ እንደዚህ አይነት ኢንፎርሜሽን ሲሰጠን እንዴት አድርገን ነው የሰርክሉን ኢኩዌሽን ካልኩሌት ማድረግ እንችላለን ወይም ምን ፈልገው let us see the solution part here we need to obtain the center c ሴንተሩን ማግኘት መቻል አለብን and the radius of the circle ኦኬ ስለዚህ ምን ማግኘት አለብን ማለት ነው ሴንተሩን ማግኘት አለብን ራዲየሱን ማግኘት አለብን to construct this equation ያ ማለት ኢኩዌሽን ለማግኘት እንግዲህ እነዚህ ሁለት መሰረታዊ ነገሮች that is the center and the radius መገኘት መቻል አለባቸው ማለት ነው as the center is on x-axis its second coordinate is 0 ያ ማለት እንግዲህ x-axis ላይ ነው ከተባለ x, 0 ነው ኦኬ x, 0 ነው ስለዚህ instead of x ማን ተካለን ማለት ነው ሴንተር hk ተብሎ ስለሚቀመጥ h, k ነበረ k ግን 0 ነው ለምን 0 አልነው x axis ተብሎ ስለተሰጠን y axis ተብሎ ቢሰጠንስ y axis ተብሎ ቢሰጠን ደግሞ x አችን 0 ይሆናል ማለት ነው ኦኬ ወይም h 0 ይሆንና 0, k እናስቀምጣለን ማለት ነው ስለዚህ ሴንተራችን h, 0 ይሆናል ማለት ነው note that the magnitude of pc is the whole square which is equals to the magnitude of qc the whole square which is equals to r square okay አሁን እዚህ ላይ እንዳትወዛገቡ p እና q on the circle ላይ ነው ያሉ ተብለናል ስለዚህ ሰርክሉ ላይ ካሉ ከሰርክሉ እስከ ሴንተሩ ድረስ እንግዲህ ኢኩዲስታንስ ነው ያለው ብለናል that is the radius ነው ብለናል ስለዚህ ከp እስከ c ከፖይንት p እስከ ሴንተሩ ድረስ ያለው ስኩዌር which is equals to ከፖይንት q እስከ ሴንተሩ ድረስ ያለው ስኩዌር which is equals to the radius square መሆኑን ያዙ as both p and q are on the circle ስለሆኑ ነው ይሄ ነገር የሆነው so from the first equality we get minus 2 minus h the whole square plus 4 square which is equals to 5 minus h the whole square plus 3 square እንላለን እንግዲህ ምንድነው የመጀመሪያው ይሄ ነው ይሄ የፒሲ ማለት ነው ይሄ ፒሲን በመጠቀም የሰራ ነው ማለት ነው -2 - h ማለት -2 ማለት እንግዲህ x ነው ፒ ላይ ያለችው x -h means the center ሴንተሩ h, 0 ነው ብለን የለ plus 4 minus 0 ለምን 0 የk ቫልዩ ነው ስለዚህ 4 minus 0 the whole square that is 4 square ይሆናል which is equals to qc the whole square qc the whole square ማለት ነው 5 minus h that is 5 minus h the whole square plus 3 minus 0 the whole square which is 3 square ማለት ነው okay so solve this for h we get h is equals to 1 ስለዚህ የን ኢኩዌሽን በመጠቀም h ን ስንት አመጣ ነው 1 አመጣ ነው ማለት ነው h ን 1 አመጣ ነው hence the center is at c 1,0 ሆነ ማለት ነው ሴንተሩን በቀላሉ አገኘ ነው ምክንያቱም ሴንተራችን h, 0 ነበረ የh ቫልዩ አይታወቅም ነበረ h አችን 1 መጣ 1,0 is the center ቀሪ ምን ቀረን r ቀረን ራዲየሱ ስለዚህ ራዲየስ ስኩዌር ማለት ደግሞ the magnitude of qc the whole square
which is equals to 5 minus 1 instead of h 1 እንተካለን እዚህ ላይ 1 ስላገኘን ማለት ነው ስለዚህ 5 minus 1 whole square plus 3 square which is equal to 25 ስለዚህ r ስንት ይሆናል 5 ነው ማለት ነው ራዲየስ ወይም r square 25 ነው r square 25 ሆነ ማለት rአችን 25 ነው ማለት ነው 5 ዩኒት ይሆናል ማለት ነው therefore the equation of the circle becomes x minus h ማለት ስንት ነው 1 ነው ስለዚህ x minus 1 the whole square plus y minus k ስንት ነው ብለናል 0 ስለዚህ y square which is equal to r square which is 25 ስለዚህ እንደዛ አድርገን መስራት እንችላለን ማለት ነው እንደዛ አይነት ጥያቄ ቢሰጠን አሁንም very simple ነው attention መስጠት ነው የሚያስፈልገው ምናልባት እዚህ ላይ ይሆን ወሰብሰብ ያለ መስሎ ታያችሁ ይችላል ግን ትኩረት ሰጣችሁ ስታውት ቀላል ነው አሁን የተሰጠን ጥያቄ ምንድነው ኤግዛምፕል ቴል ላይ ያለ ልክ ሁለት ፖይንቶች አሉ ሁለት ፖይንቶች ኦን ዘ ሰርክል ነው የተሰጡ ሌላ የተሰጠን ነገር የለም ስለዚህ እሱን ለመስራት ምን ፈለግ ሴንተሩንና ራዲየሱን in addition to that ግን ከሁለት ፖይንቶች በተጨማሪ ሴንተሩ ኦን አክሲስ x አክሲስ ላይ ነው ተብለናል x አክሲስ ላይ ነው ማለት ሴንተሩ h,0 መሆኑን ተነግሮናል ማለት ነው ስለዚህ እነዚህ ሶስት ኢንፎርሜሽኖችን በመጠቀም ነው የሰርክሉን ኢኩዌሽን መፈለግ ይቻላል ማለት ነው ሌሎች ኤግዛምፕሎችን መለማመድ ትችላላችሁ ታች ኤክሰርሳይዝ ስላለ በዛ ኤክሰርሳይዝ መሰረት የተሻለ ነገር እያዳበራችሁ ሞር ግልጽ እንዲሆንላችሁ ማድረግ ትችላላችሁ ማለት ነው ወይም መለስ ብላችሁ ግሬድ 11 ኮኒክ ሴክሽን የሚል እንግዲህ ክፍል አለ እዛ ላይ ገብታችሁ አንዳንድ ነገሮችን ማየት ትችላላችሁ ማለት ነው ሌላ አንድ ኤግዛምፕል እንጨምር እስኪ determine whether the given equation represents a circle if it does identify its center and radius and sketch its graph አሁን ምን የተሰጠን determine whether the given equation represents a circle የተሰጠን given equation ተሰጥቶናል ሶስት ኢኩዌሽኖች abc ተብሎ የተሰጠን ኢኩዌሽን ሰርክልን ሪፕሬዘንት ያደርጋል ወይ ካደረገ ሴንተሩን ፈልጉ ራዲየሱን ፈልጉ ሰርክሉን ስኬች አድርጉ ወይም ሳሉ ነው የመጀመሪያው x square plus y square which is equal to x minus 6y plus 7 which is equal to 0 ተሰጥቶናል b x square plus y square plus 2x minus 6y plus 10 which is equal to 0 c x square plus y square plus 2x minus 6y plus 11 which is equal to 0 እንግዲህ ሁሉም ተመሳሳይ ነው የሚለያየው plus 7 plus 10 plus 11 በሚለው ብቻ ነው ማለት ነው ስለዚህ እዚህ ጋር አንድ አሬንጅ የምናደርገው ነገር ይኖረናል ማለት ነው whether this equation represents a circle or not የሚለውን ነገር ለማረጋገጥ ይሁን አሬንጅመንት ያስፈልገናል ማለት ነው ሶሉሽን ፓርት ላይ እንገባለን ስለዚህ we need to rewrite each equation in a standard form to identify its center and radius we do this by completing the square on the x term and the y terms of the equation as follows so for the case of a x square plus 2x plus y square minus 2y which is equal to minus 7 አሁን እንግዲህ x ን ከx ጋር y ን ከy ጋር ሰበሰብን ያ ማለት x square plus 2x plus y square minus 6y which is equal to minus 7 አደረግን so ምንድነው ያደረግነው grouping x terms and y terms ነው ያደረግን ተመሳሳዮችን ሰበሰብ then after ምንድነው ያደረግነው adding 1 square and 3 square to both sides okay both side 1 square and 3 square ጨመር ለምን አስፈለገ ለምሳሌ ይሄ ጥያቄ ለመጣባችሁ ይችላል 1 square እና 3 square ለምን ጨምረው ልትሉ ትችላላችሁ ይሄ ምን ይባላል መሰላችሁ completing square method quadratic equation ላይ አስተውሱ completing square method እንግዲህ ax square plus bx plus የሚል ፎርሙላ አለን እንግዲህ quadratic equation ስለዚህ x coefficient ላይ ያለውን ቁጥር half በማድረግ ስኩዌር አድርገን እንደምረዋለን ይለናል ስለዚህ የሁለት half ስንት ነው 1 ነው 1 ስኩዌር አድርገን ደመር ነው የስድስት half ስንት ነው 3 ነው 3ን ስኩዌር አድርገን ደመር ነው ስለዚህ ከኢኩዌሽን በሌፍት በኩል ያደረግነው ነገር in the right direction also ጨምረዋለን ያ ማለት 1 square plus 3 square እዚህ ጋር ጨምረዋለን ማለት ነው ያ ማለት 1 square ማለት 1 ነው 3 square ማለት ደግሞ 9 ነው
ስለዚህ አዲስ ነገር የለውም ማለት ነው ስኩዌሪንግ ነው ኮምፕሊቲንግ ስኩዌር ሜተድ ነው የተጠቀምነው ስለዚህ ይሄ ማለት x square plus 2x plus 1 square ማለት x plus 1 the whole square ማለት ነው plus is y square minus 6y plus 3 square ማለት ደግሞ y minus 3 the whole square which is equal to 3 ማለት ነው ስለዚህ ይሄ ኢኩዌሽን የሰርክል ኢኩዌሽን ነው አይደለም comparing this with the standard equation of the circle this is equation of the circle with the center h comma k that is minus 1 comma 3 minus 1 comma 3 okay ስለዚህ minus 1 comma 3 ሴንተራችን and radius ደግሞ ይህ r square ነው ባይዘው 3 የመጣው r ሲሆን ደግሞ ሩት ውስጥ እናስገባዋለን ስለዚህ ሩት 3 ይሆናል ማለት ነው አሁን እዚህ ላይ አንድ ነገር እንዳትደናገሩ ለምሳሌ x plus 1 ስለተባለ ለምን እዚህ minus 1 ሆነ እንዳትሉ ምክንያቱም ፎርሙላው የሰርክል ፎርሙላ x minus h ነው y minus k ነው ስለዚህ 3 ሆነ ማይነስ ስላለች ነው minus of minus 3 ሆነ እዚህ ጋርስ ማይነስ ይሆነ ውስጥ ላይ ማይነስ ስላለች ነው ማለት ነው ስለዚህ minus 1.3 ራዲየሱ ደግሞ ሩት 3 ይሆናል ማለት ነው ስለዚህ ሰርክል ነው እንላለን ማለት ነው ስዕሉን መሳል እንችላለን ግራፉን ማለት ነው ባጭሩ ወይም በዲያግራም ፎርም እንግዲህ minus 1.3 እዚች ፖይንት ላይ ነው ያለች ሴንተሯ ነች ከዛ በኋላ ራዲየሳችን ሩት 3 በሩት 3 ከሴንተሩ ይዘን እስከ ሰርክሉ ድረስ ሩት 3 ዩኒት ያክል በመጓዝ ማክበብ እንችላለን ማለት ነው ስለዚህ ሶስቱንም ነገሮች ሰራን ያ ማለት ሴንተሩን አገኘን ራዲየሱን አገኘን ስኬች አደረግን ጨረስ ቢ ላይ ደግሞ following the same steps አሁን ተመሳሳይ ስቴፕ ነው የምንጠቀመው ያ ማለት የመጀመሪያ ስቴፕ x ን ከx ጋር y ከy ጋር ኮሌክት ካደረግን በኋላ completing square method እንጠቀማለን ከዛ በኋላ ምን ይሆናል ይለናል x plus 1 the whole square plus y minus 3 the whole square which is equal to 0 አለ 0 ማለት ዲስታንስ የለም ማለት ነው ዲስታንስ የለም ማለት ምን ማለት ነው ፖይንት ነው ማለት ነው አይታችኋል ስለዚህ this satisfied by the point minus 1.3 minus 1.3 ማለት ላይ ሴንተር ስንለው የነበረው ፖይንት ማለት ነው ስለዚህ minus 1.3 ደግሞ ምንድነው ሰርክል ሳይሆን ፖይንት ነው ስለዚህ የሰርክልን ባህሪ ወይም የሰርክልን እንትን አላሟላም ማለት ነው ሰርክል አይደለም ማለት ነው so the locus of this equation is considered as a point circle of zero radius ማለት ነው sometimes called degenerate circle እንለዋለን ያ ማለት ራዲየሱ 0 ከሆነ degenerate circle ወይም zero radius or circle of zero radius ወይም point circle ይባላል በዋናነት እንግዲህ ፖይንት ማለት ነው ባጭሩ ስለዚህ የሰርክልን እንትን ሪፕሬዘንት አያደርግም ማለት ነው ሲ ላይ ወይ መጨረሻው ላይ ስንመጣ ደግሞ again following the same steps in am you can see that x squared plus y squared plus 2x minus 6y plus 11 which is equal to 0 is እዩት እዚህ ጋር ደግሞ x plus 1 the whole square plus y minus 3 the whole square which is equal to minus 1 አይታችኋል አሁን እዚህ ላይ እንግዲህ x ን ከx ሰብስበን completing square አድርገን ያመጣነው ነው ኦኬ ራዲየስ ቦታ ላይ -1 ነው የገባው ኦኬ ይሄ ደግሞ ሰርክልን ሪፕሬዘንት አያደርግም ምክንያቱም እዚህ ቦታ ላይ መቀመጥ ያለበት r ስኩዌር ነው ራዲየስ ስኩዌር ሆኖ ምን መሆን የለበትም ኔጌቲቭ መሆን የለበትም እንኳን ስኩዌር ሆኖ አይደለም ራዲየስ ሲጀመር ኔጌቲቭ ሊሆን አይችልም ምክንያቱም ራዲየስ is a distance and distance never be negative ስለዚህ እሱን ነገር ማወቅ መቻል አለባችሁ ሲም ምንን ሪፕሬዘንት አያደርግም ሰርክልን ሪፕሬዘንት አያደርግም in fact it has no locus at all እንላለን ማለት ነው ስለዚህ ይሄን ይመስላል ማለት ነው ኤግዛምፕል consider an equation of the form x squared plus y squared plus dx plus ey plus f which is equal to 0 ኦኬ አሁን ይሄ ማለት ምንድነው እላይ ስናየው የነበረ ፎርም ነው እዚህ ጋር ያየነው አይነት ፎርም ማለት ነው ይሄ ፎርም ማለት by completing the square you can show the following if d square plus c square minus 4f greater than 0 then the equation represents a circle with center minus d over 2 comma minus e over 2 and radius r which is equal to 1 over 2 under radical d square plus e square minus 4f ይሄ ማለት መሰላችሁ ባጭሩ ኳድራቲክ ኢኩዌሽን ላይ የምንጠቀመው አይነት ነው
ለምሳሌ ፕላስ ኦር ማይነስ አንደር ራዲካል ቢ ስኩዌር ማይነስ 4ac ኦቨር 2 ምናምን እያልን ነበር አይደል? እዚህ ጋር ፖዚቲቭን ብቻ ነው የምንወስደው ምክንያቱም ምንድነው ዲስታንስ ኔቨር ቢ ኔጌቲቭ መሆን ስለሌለበት ፖዚቲቭ ፓርት እንወስዳለን ማለት ነው። ስለዚህ የመጀመሪያው ኬዝ እንግዲህ ከዜሮ ከበለጠ ምንድነው እንላለን? ሰርክል ነው እንላለን። ከዜሮ ከበለጠ ለምሳሌ እዚህ ጋር ዜሮ ነው የሆነ ሰርክል አይደለም። እዚህ ጋር ኔጌቲቭ 1 ነው ከዜሮ አንሳል ሰርክል አይደለም። ላይኛው ጋር ደግሞ ከዜሮ ስለበለጠና 3 ስለመጣ ሰርክል ነው ብለናል። ሁለተኛ ኬዝ d square plus e square minus 4c which is equal to 0 ከሆነ then the equation is satisfied by the point minus d over 2 minus e over 2 only። ስለዚህ ይሄ ፖይንት ነው። ፖይንት ከሆነ ደግሞ ዲጀነሬተር ሰርክል እንለዋለን ያልነው ወይም ምንድነው ያልነው እዚህ ጋር ይሁት ፖይንት ሰርክል ወይም ሰርክል ኦፍ ዜሮ ራዲየስ sometimes called degenerated circle እንለዋለን ያልነው ነው ባጭሩ ፖይንት ማለት ነው። okay in this case the locus of the equation is called point circle or circle of zero radius or degenerate circle እንለዋለን ብለናል። ዜሮ ከመጣ ለዛን ከሆነ ደግሞ then the equation has no locus እንላለን ሰርክልን ሪፕሬዘንት አያደርግም ማለት ነው። እነዚህ ሶስት ሪማርኮችን መያዝ ያስፈልጋል ማለት ነው። ኦኬ ስለዚህ እዚህ ጋር ሌላ ተጨማሪ ኤክሰርሳይዝ አለ እሱን ኤክሰርሳይዝ ትሰራላችሁ ማለት ነው። ይሄን ኤክሰርሳይዝ ተሰሩ ደግሞ የበለጠ ግልጽ ይሆንላችኋል ማለት ነው። እንግዲህ another subtopic under this topic is intersection of circle with a line and tangent line to a circle ይለናል። okay intersection of a circle with a line and tangent line to a circle አሁን በዋናነት እንግዲህ ሰርክል ኢንተርሴክት ሊያደርግ የሚችል ላይን and tangent ሊያደርግ የሚችል ላይን ኦኬ እንግዲህ ሰርክልን ከዚህ ቀደም ምናልባት 7ኛ ክፍል ይሁን 8ኛ ክፍል የሆነ ቪዲዮ ሰራ አስታውሳለሁ። አንድን ሰርክል የሆነ ላይን በሶስት ኬዞች ሪሌት ሊያደርግ ይችላል ይለናል። የመጀመሪያው ኬዝ ሁለት ቦታ ላይ ሊነካው ይችላል ሴካንት እንለዋለን። ሁለት ቦታ ላይ ከነካው ያን ሰርክል ሴካንት ላይ እንለዋለን። ስለዚህ ሁለት ቦታ ነክቷል። ሁለተኛ ኬዝ አንድ ቦታ ላይ ያን ሰርክል ሊነካው ይችላል ያ ላይን ታንጀንት እንለዋለን። ታንጀንት ፖይንቷን ደግሞ ፖይንት ኦፍ ታንጀንሲ እንለዋለን። ሶስተኛው ኬዝ ደግሞ ያ ላይን እና ያ ሰርክል ፈጽሞ አይገናኙም አይነካኩም ማለት ነው። ስለዚህ እነዚህን ዝምድናዎች ማወቅ መቻል አለባችሁ። so the number of intersection point of a given line and a circle is at most 2 ቢበዛ ሁለት ጊዜ ነው እንግዲህ ላይን እና ሰርክል ሊገናኙ የሚችል that is either no intersection point or only one intersection point or two intersection point no intersection point ካል አይነካኩም የሉም ማለት ነው። at one intersection point ካል ደግሞ ወይም at one point ካል ደግሞ tangent line ነው። at two point ካል ደግሞ ምን እንለዋለን secant እንለዋለን ማለት ነው። so for instance in the figure 4.9 እዚህ ጋር ያለ ላይን ማለት ነው እንግዲህ the line L1 has no intersection with a circle L2 has two intersection with a circle namely Q1 Q2 and L3 has only one intersection point with a circle namely P2 so ምን ማለት ነው እዚህ ጋር ይሄን ሰርክል ይዩት ሴንተር C አለን ራዲየስ R አለን ኦኬ ላይን L1 L2 L3 አለን L1 ከሴንተሩ ከሰርክሉ ጋር ምንም ግንኙነት የለውም L2 ሰርክሉን ሁለት ጊዜ ነክቶታል at point Q1 and Q2 ላይ L3 ደግሞ at P ላይ ብቻ አንድ ነክቷል ይለናል። so a line which intersects a circle at one and only one point and only one point is called tangent line to the circle እንለዋለን። in this case the intersection point is called point of tangency እንለዋለን። የተገናኙበት ፖይንት ማለት ነው point of tangency thus L3 is a tangent line to the circle ስለዚህ L3 የዚህ ሰርክል ታንጀንት ላይን ነው ማለት ነው። ስለዚህ ከዚህ ፊገር እንደምንረዳው ወይም እንደምናየው point on L1 are outside the circle L1 outside the circle ነው hence the distance C, Q greater than R ዲስታንሱ እንግዲህ በሴንተሩና አሁን ተመልከቱት C እና Q አለ Q1 I mean Q ማለት Q1 ሊሆን ይችላል Q2 ሊሆን ይችላል ካር ግሬተር ነው ኦኬ ስለዚህ ስለሚበልጥ አውትሳይድ ነው ብለናል ማለት ነው። ወይም ባጭሩ በላይን 1 እና በሴንተር ሲ መካከል ያለው ዲስታንስ ከራዲየሱ ስለሚበልጥ
ምንም አይነት ንክኪ የላቸውም ማለት እንችላለን። ሌላው ደግሞ እዚህ ጋር ባጭሩ ለማስረዳት ያክል እዚህ ላይ በላይንቱና በሴንተር ሲ መካከል ያለው ዲስታንስ ለምሳሌ እዚች ጋር ባለችው እዚህ ላይ አንድ ፖይንት ብንወስድ ከዚህ ላይ በዚች ፖይንት እና በዚች ፖይንት ያለ ዲስታንስ አለ። ይሄን ዲስታንስ ካልኩሌት አድርገን ከራዲየሱ ጋር ስናወዳደረው ያንሳል አይደል? ስለዚህ ካነሰ ኢንሳይድ ደ ሰርክል ነው ማለት ነው። ስለዚህ ሁለቴ ይሄን ሰርክል አቋርጦታል ማለት ነው። ራዲየሱ ደግሞ ከሲፒ ጋር እኩል ከሆነ አንዴ ብቻ ነክቶታል ታንጀንት ላይ ነው እንለዋለን ነው የሚለን እዚህ ጋር ያለው ነገር በአጠቃላይ እንግዲህ አይታችኋል። ለምሳሌ ዲስታንስ c, l1 greater than r. On the other hand, there is a point on l2 which is inside a circle. Hence, distance c, l2 less than r ሊሆን የሚችል ፖይንት ስላለን ስለዚህ ኢንሳይድ ነው ሰርክሉን ሁለቴ ቆርጧል ነው የሚለን። ስለዚህ ባጭሩ በሰርክልና በላይ መካከል ያለው ሪሌሽን ምንድነው ከተባለ ሶስት አይነት ሪሌሽን አለ። አንደኛው ፈጽሞ አይነካኩም፣ አንደኛው አንድ ጊዜ ብቻ ይለካካሉ፣ ሶስተኛው ደግሞ ሁለቴ ይነካካሉ ብለን ኮንክሉድ ማድረግ እንችላለን ማለት ነው። ይሄ ነው ያለው፣ ሌላ ነገር የለም። እዚህ ላይ ያለው ዛዛታ በሙሉ ተመሳሳይ ነገር ነው። So in general, given a circle of radius r with a center c, h, k and a line l, by computing the distance between the center and the line between c and l, we can conclude the following. አሁን በሚከተሉ ሶስት ነገሮች ማጠቃለል እንችላለን። የመጀመሪያው if distance between the center and the line greater than r ከሆነ then the line does not intersect the circle. ስለዚህ ዲስታንሱ በላይኑና በሴንተሩ መካከል ያለው ከራዲየሱ ከበለጠ ምንም አይነካኩ። ሁለተኛ በሴንተሩና በሌንግዙ መካከል በላይኑ መካከል ያለው ዲስታንስ ከራዲየሱ ካነሰ then the line is a secant of the circle. That means they have two intersection point ማለት ነው። ሶስተኛው ኬስ በሴንተሩና በላይኑ መካከል ያለው ዲስታንስ ከራዲየሱ ጋር እኩል ከሆነ then the line is a tangent line to the circle. The point of tangency is a point P on the line. Okay? ስለዚህ point of tangency እንለዋለን። then CP perpendicular to the line ነው እንላለን ማለት ነው። ኦኬ CP ማለት በፖይንት ኦፍ ታንጀንሲ እና በሴንተር መካከል ያለው ዲስታንስ ነው ወይም ላይን ማለት ነው። ኤል ደግሞ የተሰጠን ላይን ነው። ስለዚህ ፐርፐንዲኩላር ናቸው እንላለን ማለት ነው። ያ ማለት ፐርፐንዲኩላር ሆኑ ማለት ነው በሌላ ቋንቋ ስሎፓቸው ሲባዙ ኔጌቲቭ 1 ይሰጡናል ማለት ነው። that means the product of the slopes of L and CP must be negative 1 መሆን መቻል አለበት ነው የሚለን። እነዚህን ፖይንቶች መያዝ ያስፈልጋቸዋል ማለት ነው። let us see an example. Okay? ስለዚህ write the equation of the circle tangent to the x-axis at 6,0. 6,0 እንግዲህ x-axis ላይ ነው because y 0 ስለሆነ እዚህ ላይ 0 ስለሆነ whose center is on the line x minus 2y which is equal to 0. Okay? አሁን ምንድን ነው የተጠየቀው? write the equation of the circle tangent to x-axis. እንግዲህ ምንድነው የመጀመሪያ ጥያቄን ስንሰራ ጥያቄውን አናላይዝ ማድረግ ለመረዳት መሞከር ነው። አሁን የጥያቄ ምንድነው የሚለው ፈልጉ የተባለው find the equation of the circle ነው። ምን አይነት ሰርክል ኢኩዌሽን ነው የምንፈልገው? ያ ሰርክል ለኤክስ አክሲስ ታንጀንት የሆነ ኤክስ አክሲስ ጋር ምታካኪ የሆነ ማለት ነው ወይም አንዴ ብቻ የሚነካ እና የዛ ሰርክል ሴንተሩ ደግሞ x - 2y which is equal to 0 በተባለ ላይን ላይ የሚያልፍ ላይን ኢኩዌሽን ፈልጉ ተባለ። ሰርክል ኢኩዌሽን ፈልጉ ተባለ። ስለዚህ እንስራው። the circle in the equation is as in figure 4.10 እዚህ ላይ ነው እንግዲህ ይሄ ነው ሰርክሉ ሰርክሉ ይሄ ነው። እንደዛ አድርገን መጀመሪያ ሰርክሉን እንሰራለን። መጀመሪያ ላይን እናሰምራለን። ላይን ማለት y which is equal to 1/2x ማለት ነው። በሌላ አገላለጽ ሲገለጽ y which is equal to 1/2x ምክንያቱም እዚህ ላይ እኩል ነው 0 ነው የተባለ then x which is equal to 2y ማለት ነው። ስለዚህ ኦቨር ቱ እናደርገውና ምን ይሆናል y which is equal to 1/2x ስለዚህ y which is equal to 1/2x ማለት ምን ማለት ነው? ይሄ ላይን ማለት ነው። ላይኑን እንስላለን። ካሳልን በኋላ ሰርክሉን እንሰራለን። እንዴት ነው ሰርክሉን እንሰራ? በዚህ ላይን ላይ ራዲየሱ የሆነ ወይም ራዲየሱ በዚህ የሚያልፍ የሰርክሉ ማለት ነው እና ለኤክስ አክሲስ ታንጀንት የሆነ ሰርክል እንሰራለን።
Okay, ስለዚህ let's see h comma k be the center of the circle. h comma k is on the line by the line y which is equal to 1 over 2x, which implies that k which is equal to 1 over 2h ማለት ነው 1 over 2h ለምን ካላችሁ እዚች ላይ ያለችው h ማለት x ማለት ነች k ማለት y ማለት ነች ስለዚህ x ኮማ y አለን ኦኬ ስለዚህ ይሄ ፖይንት ደግሞ በምኑ ላይ ያልፋል ተብለናል በሰርክሉ ላይ ያልፋል ተብለናል ይሄ ላይ so the circle is tangent to x-axis at p6,0 which implies that cp should be perpendicular to x-axis እንግዲህ perpendicular ነው ለምን perpendicular ያልነው ካል እዚህ ጋር የተሰጠን ኖት አለ አያችሁ the point of tangency is the point p on the line such that cp is perpendicular to l ስለዚህ tangent line እና radius perpendicular ነው always ስለዚህ perpendicular ናቸው ብለን እንሄዳለን okay so h which is equal to 6 which implies that k which is equal to 3 ይመጣል then the radius r which is equal to the magnitude of cp ማለት በሁለቱ መካከል ያለው ዲስታንስ ማለት ነው which is k minus 0 which is equal to 3 ይመጣል ማለት ነው አሁን እዚህ ጋር h which is equal to 6 and k is equal to 3 ሲለን 6 እና 3 ኦኬ 6 እና 3 እንግዲህ ከእነ ያገኘናቸው አንድም ላይን ኢኩዌሽኑ የተሰጠን አለ እዚህ ላይ k which is equal to 1 over 2h ብለን h አችን ምንድነው h አችን ማለት እዚህ ጋር እንግዲህ x, y ውስጥ ስላለ እዩት እዚህ ላይ x, y ማለት ነው ባጭሩ h, k ማለት ስለዚህ ከዛ ነው የተካነው h እዚህ ላይ ስንት አለ 6 ን እንተካዝል 6 1 over 2 times 6 ማለት 3 ማለት ነው ስለዚህ h 6 ነው k 3 መጣ ማለት ነው ራዲየሱ እንዴት 3 ሊመጣ ካቻለ ከተባለ ራዲየስ ማለት እንግዲህ በዚህና በዚህ መካከል ያለ ዲስታንስ ወይም ባጭሩ cp ማለት ነው cp ስለዚህ k - 0 ይሆናል k - 0 ማድረግ እንችላለን k - 0 ማለት k - 0 ስለዚህ ከከላይ 0 ስንቀንስለት ያው 3 ነው ምክንያቱም kያችን 3 ተብሎናል ስለዚህ በዛው አይ ነው the circle is the center at 6,3 with the radius r which is equal to 3 therefore the equation of the circle becomes x minus 6 whole square plus y minus 3 whole square which is equal to 9 ይሆንልናል ማለት ነው ወይም r ስኩዌር ስናደርገው 9 ይመጣል ማለት ነው አይታችኋል ስለዚህ 6 h ኮንስታንት ነች በዚህ ስትሄዱ እዚህ ላይም 6 ነች እዚህም 6 ነች ለምን ቨርቲካል ስለሆነ ቨርቲካል what about k እዚህ ላይ ስንት ነበረች k እዚህ ላይ 0 ነበረች እዚህ ጋር ታንጀንቱ ላይ 0 ነበረች እዚህ ጋር ስትሄድስ ወደ 3 ከፋለች ወደ ላይ ስንሄድ እየጨመረ ነው የሚሄደው y value ስለዚህ that is why so እንደዚህ አይነት መሰል ጥያቄዎች ብዙ ጊዜ ተጠየቁት ይችላልላችሁ አንዳንድ አወዛጋቢ ሊመስሉ ይችላሉ ግን የመጀመሪያው ኢምፖርታንት ነገር ምንድነው ጥያቄውን አናላይዝ ማድረግ መረዳት መቻል ምንድነው የተፈለገው ምን ተሰጥቶናል ምን አይነት ሜትር ልጠቀም የሚለውን ነገር ነው ማወቅ መቻል ያለባችሁ ማለት ነው another example 4.13 suppose the line y is equal to x is a tangent to a circle at a point p 2,2 if a center of the circle is on the x-axis then what is the equation of the circle አሁን እንግዲህ የተሰጠን ነገር አንደኛ ታንጀንት ላይን ተሰጥቶናል ታንጀንት ላይን y is equal to x የተባለ ሁለተኛ ፖይንት ኦፍ ታንጀንሲ ተሰጥቶናል 2,2 ላይ ተሰጥቶናል ሶስተኛ ነገር ሴንተር ኦፍ ዘ ሰርክል x አክሲስ ነው ተብለናል ስለዚህ ሶስት ነገር ተሰጥቶናል ከዛ ምን ፈልገው ምንድነው ሰርክል ኢኩዌሽን ነው የምንፈልገው ስለዚህ ምን እናደርጋለን መጀመሪያ ስቴፕ ድሮው እናደርጋለን ወይም ስኬች እናደርጋለን ሰርክሉ ስኬች ስናደርግ ፖይንታችን ተሰጥቶናል ፖይንት ኦፍ ታንጀንሲ y is equal to x ማለት ይሄ ነው በዚህ ላይን ታንጀንት የሆነ ሰርክል ነው ሴንተራችን h, 0 ነው h, 0 ለምናል x አክሲስ ስለሆነ ሴንተራችን x አክሲስ ስለሆነ እዛ እነዚህን given information በመጠቀም ኢኩዌሽን እናወጣለን let the center of the circle be c h, 0 we need to find h the slope of the line l y which is equal to x means slope ስንት ነው 1 ነው እዚህ ጋር and l is perpendicular to cp ለምን cp ከታንጀንት ላይን ጋር perpendicular ነው ብለን ዲፋይን አድርገናል ላይ ስለዚህ
the slope of CP is -1 ነው እንላለን። CP ማለት ከዚህ እስከዚህ ያለው ስሎፕ ስንት ነው? -1 ነው ማለት ነው። So the slope of CP which is equals to vertical increase over horizontal increase እናደርጋለን። vertical ይሄ ፖይንት አሁን የተሰጠን ነው 2 -0 ከ2 ሲቀነስ 0 over ከ2 ሲቀነስ h አይታችኋል። ከየት ነው የምንቀንሰው? ከ2 ሲቀነስ 0 over ከ2 ሲቀነስ h ያ ማለት ነው ስሎፕ ማለት ነው። ስሎፓችን ግን ስንት ነው ተብለናል? -1 ነው ተብለናል ማለት ነው በዚህ መሰረት። ስለዚህ h እናገኛለን። h -2 which is equal to 2 h which is equal to 4 መጣ ማለት ነው። ስለዚህ ሴንተራችን ስንት ሆነ? 4,0 ሆነልን ማለት ነው። ኦኬ the center of the circle C 4,0 ስለዚህ 4,0ን ካገኘን r square which is equal to the magnitude of CP the whole square ኦኬ ስለዚህ CP ማለት ምን ማለት ነው? በዚህና በዚህ መካከል ያለ ፖይንት ማለት ነው ወይም ዲስታንስ ማለት ነው። ራዲየስ ማለት ከዚህ እስከዚህ ያለ ዲስታንስ ነው። ስለዚህ ዲስታንስ ፎርሙላ እንጠቀማለን። ያ ማለት 2 - h the whole square plus 2 - 0 the whole square አድርገን መስራት እንችላለን። 2 - 0 the whole square plus 2 - 4 the whole square which is equals to 4 plus 4 which is equal to ምን ሆነ? 8 ሆነልን ማለት ነው። ኦኬ ስለዚህ ኤቻችንን አገኘን ወይም ባጭሩ ሴንተራችንን አገኘን፣ ራዲየሳችንን አገኘን። ከዛ በቀላሉ ምን መስራት ነው? ሰርክል ኢኩዌሽን ድራይቭ ማድረግ ነው። x - 4 the whole square ኦኬ h 4 ነቻ ፕላስ y - k ግን 0 ነው። ስለዚህ y ስኩዌር ይሆናል which equal to r ስኩዌር ማለት ነው 8 ማለት ነው። ስለዚህ በእንደዚህ አይነት y ኢኩዌሽናችንን መስራት እንችላለን ማለት ነው። እዚህ ላይ ምን አለን? ኤክሰርሳይዞች አሉ፣ የተለያዩ ኤክሰርሳይዞች። እነዚህ ኤክሰርሳይዞች እጅግ በጣም ወሳኝ የሚባሉ እስካሁን ስንሰራቸው ከነበሩት ጋር የሚመሳሰሉ ናቸው። እነዚህን ኤክሰርሳይዞች በደንብ መስራት ከቻላችሁ ሞር ክሊር ይሆንላችኋል ማለት ነው። ምናልባት እንድሰራላችሁ ከፈለጋችሁ ኮሜንት ሴክሽን ላይ አሳውቁኝ፣ እሰራላችሁ እችላለሁ ማለት ነው። እንግዲህ የዛሬው ክላስ ይሄን ይመስል ነበረ። እስካሁን ድረስ አብራችሁ ስለነበራችሁ እጅግ በጣም አመሰግናለሁ። ለቻናሉ አዲስ ከሆናችሁ አሁንም ላይክ፣ ሰብስክራይብ ማድረጋችሁን እንዳትረሱ። በቀጣይ ክላስ እንግዲህ ፓራቦላ በሚለው ክላስ እስከምንገናኝ ድረስ መልካም ሁሉ ተመኘው። ባይ ባይ።